እና መዝሙር 139 ላይ ምን አለ? አንተ መቀመጤንና መነሳቴን አወቀ ይላል። አሁን እዚህ ቤት ከገባችሁ እንኳን ስንቴ እንደተቀመጣችሁ ስንቴ እንደተነሳችሁ አናቀውም አይደል እንዴ? እግዚአብሔር ግን ከጧት ጀምሮ እስካሁን ስንቴ እንደተቀመጥን እንደተነሳ ያን ያህል ዲቴል ስለኛ ያውቃል። ሃሌሉያ። እና ህይወታችን በሱ እጅ ነው። አሜን በሉ። ክብር ለኢየሱስ ይሁን። ምንም የሚያስጨንቀን የሚያሰጋን ነገር የለም። የተጻፈልን መጽሐፍ አለ። ከዛ ወጥቶ ነው የኖርን ያለ ነው። ስለ ኦሬዲ የተጻፈ ስለሆነ አትጨነቅ በሉት። አጠገባቸው ያለው ሰው መጨነቅ አያስፈልግም በሉት። ከተጻፈ ውጪ የሚሆን ነገር የለም። ዓለም ሳይፈጠር በፊት እግዚአብሔር ስለ አንቺ እግዚአብሔር ስለ አንተ የጻፈው ነገር አለ። ሃሌሉያ። እግዚአብሔር የተመሰገነ። እድሜያችን የተለካ ነው። ሁሉ ነገር በእግዚአብሔር ፊት የታወቀ ነው። የሚያቀልን አምላክ ስላለ ሳንጨነቅ ይልቁንም በሰጠን ቀን ላይ ስሙን እየባረክን እያመሰገንን ደስ እየተሰኘንበት እንኖራለን። አሜን። ሃሌሉያ። Yeah, man.